ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት መምህር መዝገቡ ላቀው የደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ደብር አስተዳዳሪ የመንጋው መሪ አባቶቻችን አይንተ እግዚአብሔር አበው ካህናት ሊቃውንተ ቤተ ክርስቲያን መምህራን መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞቼ ዲያቆናት እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት የመላእክት አለቃ የቅዱስ ሚካኤልን ዓመታዊ ክብረ በዓል አስባችሁ በቅጥሩ በደጁ በውስጥ በውጭ የተሰበሰባችሁ ሁላችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እንድናስበው ይረዳን እንድናመሰግነው ይፈቀደልን ልመናችንን ሰምቶ የልብ መሻታችንን ከኃጢአት በቀር የሚፈጽምልን በደል ኃጢአታችንን ክፉ ሥራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶን በሕይወት በጤና በቤቱ ጥላ የጠበቀን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ስሙ ለዘላለም ይክበር ይመስገን። እንኳን አደረሳቸው። እግዚአብሔርን በደንብ አመስግኑ። ሚካኤል አሐዱ እምነ መላእክት ቅዱሳን እስመ በዲበ ሰናይቱ ለሰብ ተአዛዚ ዲበ ሕዝብ በመጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ እንደሚል ቃል ተቀምጧል። ሚካኤል ከከበሩ ቅዱሳን መላእክት መካከል አንዱ ነው። ለሰው መልካም ነው፣ በዚህም ላይ ደግሞ ለሕዝቡ ታዛዥ ነው ይላል። ለሰው መልካም ለሕዝብ ታዛዥ የሚለውን መነሻ እናደርጋለን። ሁላችሁም ድምጻችሁን ዘለግ አድርጉና የትምህርታችንን ርዕስ ተናገሩ። ለሰው መልካም በሉ፣ ለሕዝብ ታዛዥ። ጠቅለል አድርጉና ለሰው መልካም ለሕዝብ ታዛዥ በሉ። ምን አላችሁ? መልካም። ጸልዩ ወሰአሉ ለነሂ ከመያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመእክስቶ ዘክርስቶስ ምስጢራ በከመ ይደለወን እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባ ይመጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባ መጠን እውቀቱን የሚገልጥ ልሳን ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጥአተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የአጣን ተስፋ ለዓለም ሁሉ የመዳን ምክንያት ላዘነው ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደችልን ሟዘ ፍስሐ የደስታችን መፍሰሻ በጨለማና በሞት ጥላ መካከል ለነበር ነው ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ እውነተኛ ብርሃን ውስጥ የሚኖረውን ፀሐይ ጽድቅ በማይጸኗ ተሸክማ ወደ ዓለም የወለደችን መብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የተገኘባት መሠረተ ሕይወት እመትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጽረ መስቀሉ በመልአኩ ምልጃ ሁላችን ምንጠብቆ በቀደመው ሥርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናል። አየሩ ቀዝቀዝ ቢልም ምናልባት የሚከተለው ደመናውን ይዞ ዝናብ ሊሆን ስለሚችል በጣም ባጭሩ በዕለቱ የሚነገረው መልእክት የሚሰበከው ቃል እግዚአብሔር በጣም ብዙ ነው። ከዚህ ውስጥ በማለዳ ትንሽ አይን ለመግለጥ በር ለመክፈት የሚረዳውን እንማራለን። እንደተነገረን በሰርክ ጉባኤ ሰፋ ያለ መምህራን መጥተው ያስተምሩናል፣ ስንማር እንውላለን። እግዚአብሔር አምላክ ከሁላችን ጋር ይሆን። ዛሬ በዓሉ ከሚታሰብባቸው ቅዱስ ሚካኤል ክብሩ ከሚነገርባቸው ብዙ ምክንያቶች መካከል አራት ነጥቦች ይነሳሉ ጎልተው።
አንደኛው በቀደም ሰኔ 10 ቀን በቤተ ክርስቲያናችን የተከበረ ትልቅ በዓል አለ። ሰኔ 10 ቀን ዲዮቅልጥያኖስ የተባለው ጨካኝ ብዙዎቹን ቅዱሳን አንገታቸውን እየቀላ ደማቸውን ያፈሰሰ በእሳት በስለት ህይወታቸው እንዲያልፍ ምክንያት የሆነ የዘመነ ሰማዕታቱ ጨካኝ ሰው ካለፈ በኋላ ቆስጠንጢኖስ የተባለ የቤተ ክርስቲያናችን ታላቅ አባት ንጉስ የንግስቲቱ የእሌኒ ልጅ በአዋጅ አብያተ ክርስቲያናት ይትርሃዋ ቤተ ክርስቲያኖች ይከፈቱ ወአብያተ ጣዖታት ይትሃጸዋ የጣዖት ቤቶችም ደግሞ ይቆለፉና ይዘጉ የሚል አዋጅ ሰኔ 10 ቀን በ303 ዓመተ ምህረት ተናግሯል። ይህን አዋጅ ይዘው አብያተ ጣዖታት ሲዘጉ አብያተ ክርስቲያናት ሲከፈቱ ዛሬ በሁለተኛው ቀን በእስክንድሪያ ሀገር ውስጥ አንድ ዙሃን ለሚባል ኮከብ የተሰራ ቤተ ጣዖት ነበረ። ይኸው የታላቁ በጥሊሞስ ልጅ የምትሆን ክሊዮፓትራ የተባለች ታላቋ ንግስት የሰራችው ቤተ ጣዖት ነው። ቅድመ ልደተ ክርስቶስ 200 ዓመት ያለፈው ከክርስቶስ ልደት በኋላ ደግሞ 300 ዓመት ጣዖት ሲመለክበት የነበረ ቤተ ጣዖት ነበር። የእስክንድሪያ ቤተ ክርስቲያን የእኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርኮች መካከል 19ኛው ፓትርያርክ እለ እስክንድሮስ ይባላል። የነቅዱስ አትናቴዎስ መምህር፣ የነቅዱስ ቄርሎስ፣ የነቅዱስ ዲዮስቆሮስ፣ የነቅዱስ ቴዎፍሎስ መነሻ ነው። ከተፍጻሜተ ሰማዕት ቅዱስ ጴጥሮስ በኋላ አኪላስን ተከትሎ በቤተ ክርስቲያን ላይ የተሾመ 19ኛው የእስክንድሪያ ቤተ ክርስቲያን ፓትርያርክ ነው። አብያተ ጣዖታት እንዲዘጉ፣ አብያተ ክርስቲያናት እንዲከፈቱ በቆስጠንጢኖስ በኩል የታወጀውን አዋጅ ይዞ በእስክንድሪያ በግብፅ የነበሩትን አብያተ ጣዖታት ሲያዘጋ፣ ይሄንን ግን በየዓመቱ ሰኔ 12 ቀን እየተሰበሰቡ ዙሃን ለሚባል ኮከብ ጣዖት ቀርጸው መስዋዕት ሰውተው ያመልኩ ነበር። አብያተ ጣዖቱ ይዘጋ ሲባል ህዝቡ ይበተንብናል ብለው ፈሩ። እለእስክንድሮስም ህዝቡን አስተማረ። በክርስትና እምነት ሲሄዱ አጥምቋቸው ይህንን ቀን ልማድ ነበራቸውና ለጣዖት የሚሰዉትን መስዋዕት በሙሉ ትተው ከብቱን አርደው ለድሆች እንዲያበሉ ሀብት ንብረታቸውን ለድሃ ለችግረኛ እንዲመጸውቱ አድርጎ ቤተ ጣዖቱን ባርኮላቸው የቅዱስ ሚካኤል ታቦት አስገብቶ ህንፃ ቤተ መቅደሱ የከበረበት ዕለት ነው። ዛሬ በእስክንድሪያ ቅዳሴ ቤቱ የሚታሰብበት ነው። የቅዱስ ሚካኤል በረከቱ በሁላችን ላይ ይደር። አሁን እግዚአብሔርን በደንብ አመስግኑ። ሁለተኛው ሶስት ታላላቅ ቅዱሳንን የረዳበት ቀን ነው። አንዱ ቅድም ተደጋግሞ በሊቃውንቱም አባቶችን በተከተሉ ህየንተ አበው ተተክተው በሚወርቡት ሰንበት ተማሪዎቹን በኩል የተነገረ ነገር ባሕራን ነው። ባሕራንን የታደገበት፣ አፎመያን ያዳነበት፣ መስቀል ክብራን የረዳበት ቀን ይታሰባል። በዓለም ታሪክ ውስጥ ክሮሲደርስ የሚባሉ ወይም መስቀላውያን የሚባሉ ከቤዛንታይን ጋር ምዕራብ ምስራቅ ተብለው ተካፍለው የመስቀል ጦርነት በዓለም ላይ ሲያደርጉ፣ አገራችን ላይ ግን የነበሩት ደጋጎቹ መስቀል ክብራና ላሊበላ ገብረ መስቀል ህንፃ ቤተ መቅደስ የሚያነጹበት ነው። ዛሬ የጻድቁ አባታችን ንጉሱ አጼ ላሊበላ እረፍታቸው ጭምር ይታሰባል። በተለይም የባለቤታቸው የመስቀል ክብራ ታላቁ ንጉስ ላሊበላ ኢየሩሳሌም በሄደ ጊዜ በዚህ ስፍራ ላይ እርሷ ነገረ መስቀሉን እንድታስብ ህንፃ ቤተ መቅደሱ በመስቀል አንጻር እንዲሰራ ከጠላትም ማሳት እየጠበቀ ታላቋን መስቀል ክብራን ሰኔ 12 አድጎ የረዳበት ቀን ቤተ ክርስቲያናችን ታስባለች። ለታላቋ መስቀል ክብራ የደረሰ የመላእክት አለቃ ቅዱስ ሚካኤል ለሁላችን ይድረስልን። ሌላው የቅድስት አፎመያ ታሪክ ይነገራል። በየዓመቱ የሚነገር ስለሆነ ለቅምሻ ብቻ ታሪኩን ሐሳብ እናነሳለን። ታላቋ ቅድስት አፎመያ አስተራኒቆስ የሚባል ታላቅ ባል የነበራትና እግዚአብሔርን ፈርተው ለድሃ ለችግረኛ ለጦም አዳሪ ካላቸው ላይ ቆርሰው እያጎረሱ ቀደው እያለበሱ በክብር የሚኖሩ ናቸው። ባለቤቷ ግን ጤናው ታውቆ መሞቻ በደረሰ ጊዜ ለባለቤቷ አንድ ነገር አዘዛት። በወር በገባ ሶስት ታላላቅ በዓላትን ባለቤቷ ይዘክራል። አንደኛው የጌታችን የኢየሱስ ክርስቶስ የልደቱ መታሰቢያ ነው። ወር በገባ በ29ኛው ቀንኛ በዓለ ወልድ እንላለን። የወልድ የልደቱ መታሰቢያ በዓል ነው። የግዝት በዓል ነው። ሁለተኛው የእመቤታችን የቅድስት ድንግል ማርያምን ተስካረ ረፍታ የረፍቷ መታሰቢያ በ21 ነው። ሶስተኛው ከመላእክት ወገን የከበረው ታላቁ መልአክ ቅዱስ ሚካኤል መነሻ አድርጎ
በአስራ ሁለት ይዘክራል። እነዚህን ሶስቱን የግዝት በዓላት በየወሩ መዘከር ዳ ችግረኛን መርዳት እንዳታቆሚ አላት። ለነፍሴም ድህነት እንዲሆንላት በየጊዜው ደግሞ መታሰቢያ የነፍስ ማር እያደረግሽ ዳ ችግረኛውን ዘክሪልኝ አላት። አረፍተ ዘመን ገጥቶት ሞተ። ልጅም ያልነበራቸው ስለነበሩ ባለቤቷን እያሰበች ከሌላ ወንድ ርቃ ቅዱስ ሚካኤልን አማላጅ አድርጋ የጌታችን ልደት የእመቤታችንን እረፍት ወራዊ መታሰቢያ በዓል ትዘክራለች። እንዲህ አድርጋ እግዚአብሔርን ደስ አሰኝታ ለዳለ ችግረኛው ስትደርስ የበጎ ነገር ጠላት የሆነው ዲያብሎስ ከዚህ መልካም ስራዋ ይችን ሴት ሊያስወጣት ሽቶ በአምሳለ መነኩስ በመነኩሴ አምሳል አንዴ ሴት አንዴ ወንድ የሆነ ወደ ቤቷ መጥቶ ያሰናክላት ነበር። ይችን ታላቅ ሴት አፎምያን ጾም ጸሎትሽ ተሰምቷል፣ ባልሽም መልካም ስራ አጽድቆታል። ከዚህ በኋላ በእሱ ስም ነፍሲ ማር እያልሽ ለዳ አትዘክሪ። ደግሞም ብቻሽን እስከ መቼ ነው የምትኖሪው? ባል የሌላት ሴት መልህቅ የሌለውን መርከብ ነው የሚመስለው። እንዳትጎጂ ወደ ሌላ ባል ሂጂ። ባልማ አግብተሽ በትዳር ኖረሽ እግዚአብሔር ፈጣሪሽን ደስ ማሰኘትም ትችያለሽ አላት። ስለ ትዳርና ስለ በጎ ነገር አስቦ ሳይሆን ከእውነትና ከጽድቅ መንገድ አውጥቶ ሊፈትናት ነው። በዚህ ጊዜ ኦ አባ አስኬማ ከሰሰናይ ወቃል ከሰ እኩይ፣ አንተ መነኩስ መስለ ወደ እኔ መጣ። የለበስከው ልብስ እውነት ነው፣ መልካም ነው። ነገር ግን ቃል እንዴት የከፋ ነው! ንጽህና ጠብቆ ከተቃራኒ ጾታ ርቆ እግዚአብሔርን ደስ አሰኝቶ ዝክር እየዘከሩ ድሃ ችግረኛን እየረዱ መኖር ምኑ ያስነቅፋል አለችው። እጅግ ስለተናደደ እንግዲያውስ ጠብቂኝ፣ በምትዘክሪው በሚካኤል ቀን ዳግም መጥቼ ድል ነሳሻለሁ አላት። ወር ጠብቆ ዛሬ ቅዱስ ሚካኤልን በምትዘክርበት የሰኔ ቅዱስ ሚካኤል ዓመታዊ ክብረ በዓል ቀን ወደ እርሷ የመላእክት አለቃ ቅዱስ ሚካኤልን መስሎ መጣ። ባየችው ጊዜ ደስ አላት። ልመናዋን ጸሎቷን እግዚአብሔር እንደሰማ ይቅርታውና ምሕረቱን እንዳበዛ የምስራች እንዲነግራት አሰበች። እሱ ግን እንዲህ አላት፣ ጾም ጸሎቱን ማብዛት እንዲህ አይነቱን ትርምት እያበዙ ራስን መጉዳት ምን ይጠቅማል? ብትበይ ብትጠጪ ወደ ትዳርን ብትመለሽ ይሻላል። እስካሁን የለመንሽው ልመና የጸለይሽው ጸሎት እግዚአብሔር ሰምቶ በቃ ብሎሻል አላት። እንዲህ ያለው የብርሃን መልአክ የብርሃን ስራ ይናገራል እንጂ እንዲህ ያለውን የስንፍና ቃል ከአንተ እንደምን አገኛለሁ አለችው። እንዲያውም የሰራዊት ጌታ እግዚአብሔር ወደ እኔ ከላከ የእሱ ተከታይ መሆን የሚታወቀው የንጉሥ ጭፍራ ወደ ተላከበት ስፍራ ሲሄድ የንጉሱን ማይተብ ይዞ ነው። አንተስ የንጉሱ ማይተብ በእጅህ የታለ? በትረ መስቀሉን የታለ ተሸከምከው? አለችው። እንደው በልማድ ስዕል ሲሳል እንደዚያ ይሳላል እንጂ እኛ እኮ ስንሄድ መላእክት መስቀል አንይዝም አላት። በቤቴ ያለው የምማጸንበት ባለቤቴ ትቶልኝ የሄደው ስለ ሚካኤል ግን ይሄን ነው የሚያሳየው። ቆይ ላሳየ ብላ በስዕሉ ፊት እንዲቆም ስታመጣ እንደሚያነደው እንደሚያቃጥለው እንደሚያበነው ያውቃልና ከስዕሉ አስቀድሞ እሷን አንቆ ሊገላት ደረሰ። ቅዱስ ሚካኤል ድረስልኝ አለች። እስኪ ሁላችሁም ቅዱስ ሚካኤል በሉ ድረስልኝ። ለእሷ የሚደርስላት እሷ የጠራችው ቅዱስ ሚካኤል ለሁላችን ቢደርስልን። እጅጉን ፈጥኖ ከአይን ጥቅሻ በፊት ወደፊቷ ቀረበ። ያን ጸላኤ ሰናያት የበጎ ነገር ጠላት የሆነው ዲያብሎስን አነቀው። ስዕሉ ላይ እንደምትመለከቱት ረግጦ ሊወጋው ደረሰ። አምላኬ እስከ ልቀት ዓለም እስከ ዘመን ፍጻሜ ታግሶ ምሮኛልና እባክ ሚካኤል ራራልኝ አለው ጸላኤ ሰናያት። እየሰማችሁ ነው? እግዚአብሔር ምሕረትን እንዲያደርግ የላከው ቅዱስ ሚካኤል መሐሪ መልአክ ነው። እና ምን እንላለን? ተውዎ ምሕረት ለሚካኤል እንላለን። ለሚካኤል ምሕረት ተሰጠው። እስኪ ለሚካኤል በሉ ምሕረት ተሰጠው። በቅዱስ ዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ በሰማይ ጦርነት ተደረገ፣ ሚካኤል ምስለ መላእክቲሁ፣ ሚካኤልም ከመላእክቱ ጋራ ዘንዶን ተዋጋውና ወደ ምድር ጣለው ይላል። ወደ ጣለው የበጎ ነገር ጠላት ዘንዶ ዲያብሎስም ቅዱስ ሚካኤል መልአክ እግራችን በታች ይጣልልን። ነገር ግን በመልካምነቱ በበጎነቱ ላይ ለሕዝብ ሁሉ ታዛዥ ነውና ለእሷ መልካም ሆኖ የደረሰላት ለሰው ሁሉ መልካም ቅዱስ ሚካኤል ለዲያብሎስ ብራራለት። አያችሁ፣ ዲያብሎስ ብራራለት። እንዲህ ወዳሉት እንዳትቀርም እግዚአብሔር እኔን እንዲማጸኑ ልባቸውን አነሳስቶ በበጎ ምግባር የሚተጉት ላይ እንዳትደርስባቸው ብሎ ሚካኤል አስገዝቶት ጸላኤ ሰናያትን ሰደደው። ከላያችን ላይ ይስደድልን በእውነት እንዳይቀርበን እንዳይጣላን የመላእክት አለቃ ቅዱስ ሚካኤል በምልጃ ቃል ኪዳኑ ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ የኔ መከራ ዘመን ያሻግረን።
ቅዱስ ጣፎሚያን ደርሶ የታደገበት ነው። በዛሬው ዕለትም የቅዱስ ሚካኤልን ዝክር ስታደርግ ታላቋ ቅዱስ ጣፎሚያ በክብር ነፍሷን ቅዱስ ሚካኤል ከቅዱሳን እቅፍ ከእግዚአብሔር ቀኝ ያሳርፎላታል። በቤት የምታገለግልበትም ስም በሕንፃ ቤተ መቅደስ ውስጥ ምዕመናን እግዚአብሔር እንዲማጸኑበት የመላእኩን ምልጃ ደጅ እንዲጠኑበት ተተክሎ ይገኛል። ይሄ ዛሬ ታላቁ የሚታሰበው በዓል አንዱ ምክንያት ነው። የመጨረሻው ቅድም ሲነገረን የነበረው የቅዱስ ታላቁ ቀሲስ የባህራን ታሪክ ነው። ባህራን እናትና አባቱ እግዚአብሔርን ወደው በእግዚአብሔርም ተወደው የሚኖሩ ደጋግ ሰዎች ነበሩ። በተለይ አባቱ እንደ ቅድሟ አፎሚያ ባለቤት እግዚአብሔርን ደስ አሰኝቶ ለድሃ ችግረኛው ራርቶ የሚኖር ሰው ነው። ነገር ግን ጤናው በታወከና መሞቻው ጊዜ በደረሰ ሰዓት ለባለቤቱ አንድ ነገር ነገራት። ምን ብትቸገሪ የምትሰጪውን ብታጪ ላንቺ ካለሽ ከፍለሽ ድሃ ችግረኛውን ግን ማሰብ እንዳትተይ፣ ደግሞ ቅዱስ ሚካኤልን ዘክሪ አላት። እንዲህ ብሎ የተለያትም ባሏ ከእሷ ከተለየ በኋላ ለእሱ መታሰቢያ የሚሆን ጽንስ በማይጸኗ ውስጥ ነበረ። በአንድ ወቅት የቅዱስ ሚካኤልን ዝክር ዘክራ ድሃ ችግረኛውንም ደግሞ ረድታ ወደ ቤቷ ስትመለስ የመውለጃዋ ጊዜ ደርሶ በምጥ ተጨነቀች። በጎረቤቷ ደግሞ ያለ አንድ እግዚአብሔርን የማይፈራ ሰውንም የማያፍር ጨካኝ ባለሀብት ሰው ነበረ። ቅድስት ታላቋ እናት በምጥ ተይዛ ስትጨነቅ እንዲህ አለች፣ የጭንቅ ቀን ደራሽ ቅዱስ ሚካኤል ወዴት አለ? እባክህ ድረስልኝ አለችው። ለጭንቅ ደራሽ ቅዱስ ሚካኤል ለሁላችን ይድረስልን። ያን ጊዜ ቤቷ በብርሃን መላ። በብርሃን ከመላ በኋላ ቅዱስ ሚካኤል መልካም የምስራች ይዞ ከፊቷ ቆሞ እንዲህ አላት፣ አይዞሽ፣ ምን ጭንቅ ምን ምጥ ቢያሰቃይሽ ተወልጃል። የምትወልጂው ልጅ ግን እግዚአብሔርን ደስ የሚያሰኝ ሰው ነው። በድህነትና በችግር አይኖርም። ንፉግ የሆነውን ለድሃ የማያስበውን ይሄንን ጎረቤት ያለውን ባለጠጋ አድጎ ንብረቱን የሚወርስ እርሱ ነው። የወረሰው ንብረቱን ግን ድሃ ችግረኛን እየረዳበት የቅዱስ ሚካኤልን ዝክር እየዘከረበት እግዚአብሔርን አክብሮበት ይኖራል ብሎ ቅዱስ ሚካኤል ነገራት። ቤቷ ብርሃን መልቶ ይሄ ድምፅ ሲሰማ ያ ባለጠጋ ንፉግ የነበረው ጎረቤት ከአልጋው ላይ ሆኖ እግዚአብሔር ጆሮን ከፍቶለት ይሄንን ይሰማ ነበረ። ጠጋ ብሎ ሲመለከት በብርሃን የተመላ ቤት ላይ እጅግ ታላቅ ድምፅ ይሰማል። የእርሱን ንብረት የሚወልድ ልጅ ከእሷ እንደሚወለድ መልአኩ ሲያበስራትም አደመጠ። ያ ሕፃን ካደገ በኋላ እንዴት ባለ መንገድ ደርሶ ንብረቱን ሳይወርስ እርሱን ሊገለው እንደሚችል ጊዜ አመቻች ነበረ። ችግረኛ ስለሆነች የዚህን ሕፃን ልጅ እናት ተጠግቶ እንዲህ አላት፣ እኔ ገንዘብ ልስጥሽ፣ በቤቴም ላኑረውና ላሳድገው። ይሄ ልጅ ምን ይታወቃል ወደፊት የሚሆነው፣ ልጅ የለኝምና እንደ ልጅ ሁነኝ አላት። ይቺ ሴት የቅዱስ ሚካኤልን ቃል ሰምታ ነበር። ወደ ቤቱ ገብቶ አድጎ የእሱን ንብረት ሊወርስ ነው ብላ ይሻለችው 20 ዲናር ሰጣት። 20 ዲናር ተቀብላ ልጇ ልጅ ይሁን ብላ ሰጠችው። እሱ የምገልበት ጊዜ ደረሰ ሲል፣ እርሷ ደግሞ ንብረቱን የሚወርስበት ጊዜ ደረሰ ሲሉ በልጁ ቁመት ልክ ሳጥን አሰራና ሳጥኑን በመርከብ ላይ ይዞት ሄደ። በመርከብ ላይ እየሄደ በቁመቱ ልክ በተሰራው ሳጥን ከተተው፣ በቁልፍም ቆለፈው። ቁልፉንም ከባህር ላይ ማንም እንዳያገኘው ጣለው። ያንን ጽኑ ቁልፍ ማንም ሊሰብረው እና ሳጥኑን ሊከፍተው እስከማይችል ድረስ ታላቅ ጽኑ ነበረ። ከዚያ ያንን ሳጥን አንስቶ በባህሩ ማይል እያለ ሳጥኑን ወደ ባህሩ ጣለው። የእግዚአብሔር መልአክ ያንን ሳጥን እየጠበቀ እየነዳ እየነዳ ከባህር ዳር ደሴቱ ላይ አኖረው። በዚያም ስፍራ ላይ አንድ በጎችን የሚጠብቅ እረኛ ከደሴቱ አጠገብ ሆኖ በጎችን ሲጠብቅ ያንን ሳጥን እየተገፋ አየው። እግዚአብሔር እኔን ተመልክቶ ሀብት ንብረት ሊሰጠኝ ሊያከብረኝ ሽቷል ብሎ ሳጥኑን እየጎተተ ወስዶ ከቤቱ አኖረው። ሊከፍተው ቢሞክር መክፈቻ ግን አጣ። ታላቅ ጽኑ ቁልፍ የተቆለፈበትና የተዘጋ ስለነበር በጣም ጨነቀው። እንግዲያውስ እግዚአብሔር ለእኔ ካለው መክፈቻውንም ይሰጠኛል፣ በረሃብ እንዳልሞት ልብላ ብሎ ወደ ባህሩ ደረሰና አሳ ከሚያጠምድ ሰው አጠገብ ቆመ። በል አሁን መረብህን የምትጥለው በእኔ ስም ነው፣ የያዝከውን አሳ ዋጋውን እከፍልሃለሁ አለው። አንድ አሳ ተያዘለት። ያንንም አሳ ወደ ቤቱ ወሰደና ገንዘቡን ሰጠው። እበላለሁ ብሎ አሳውን ሲቀደው፣ አሳውን ሲበልተው፣ አሳውን ሲከፍተው በውስጡ ደግሞ ቁልፍ አገኘ። ያየውን ቁልፍ ተደነቀበትን፣ ምናልባት ይሄ የሳጥኑ መክፈቻ ይሆን አለ። ወደ ሳጥኑም ተጠግቶ ሲሞክረው ሳጥኑ ተከፈተ። በዚያም አንድ ብላቴና ሕፃን ልጅ አይኖቹን እየገላለጠ ሲንከራተት አየው። ከዚያም አወጣውና ስም ሰጠው። ስሙንም
ባህራን አለ እስኪ ባህራን በሉ ዘነገደ ባህር ሊቃውንት ቀደም ብለዋል ከባህር የተገኘ ማለት ነው ዘሩ ከባህር የሆነ እስኪ ዘሩ በሉ ከባህር የሆነ በተለይ ለዚህ ዘመን በጣም ትልቅ የሚሰጠው ትምህርት አለ እኛ ነገድና ዘራችን ከሌላ ነው ምንቆጥረው ባህራን የተገኘው ከባህር ሆነና ዘነገደ ባህር ከባህር የተገኘ እጓለ ባህር የባህር ልጅ ተባለ እንደ ሊቀ ነቢያት ሙሴ እናትየው ስትወልደው አዋላ ጀነበሩ ሴቶች አንቀው ዲገሉ ሲታዘዙ በፊቱ ላይ የሚበራው በግንባሩ የታተመው ወነተኛ ጻዳ መልክ ተመልክተው ህፃኑን እንዳይገሉ አዘኑና ራሩለት ይላል በቤት ያደገ ሲያለቅስ ሲናገር እንዳይሰማ እነሱም እንዳይገደሉ ባያስወግጁ አለዋት ራሷ እናት ግን መግደል አልተቻላትም በመርከብ ላይ አድርጋ በባህር ላይ ጥለዋለች ይሄ ባህሩ በግብጽ ያለው ያባይ ወንዝ ነው ስለዚህ ያባይ ልጅ ይባላል ሙሴ ሙሴ ማለት ያባይ ልጅ ማለት ነው የማለት ማለት ነው ያባይ ልጅ እኛ ምናልባት ያባይ ልጅ የሚለው ከሆነ አካባቢ ከነገድ ከወንዝ ነው እናውቀው ከባህር የተገኘ ከውሃ የተገኘ ክርስቲያን በሙሉ እርግጥ ከውሃ የተገኘ ከባህር የተገኘ ነው ከምን የተገኘ ከባህር ከውሃ የተገኘ በአርባ በሰማንያ ቀናችን ሁላችንም ዘነገደ ባህር ከባህር ከውሃ የተገኘ ከአብራ ከመንፈስ ቅዱስ ከማይፀን ዮርዳኖስ የዮርዳኖስ ማይፀን ማይፀናችን ነው ክርስቲያን አንድ ዘር አንድ ነገር ነው ያለው በአርባ በሰማንያ ቀን የተወለደበትን የጥምቀት ልጅነቱን ቤት ነው የሚያወሳው እንጂ ለጊዜያዊ ያለውን ወንዝ እና ጅረት አይደለም የቦታ ስም እንዳታደርጉት ያባይ ልጅ ማለት ደግሞ ስለዚህ ባህራን ከባህር የተገኘ በሚል ስም መጠራት ጀመረ 20 አመት ከቆየ በኋላ ስንት አመት አልኳችሁ 20 ያ ባለጸጋ ገደልኩት ካሁን በኋላ ንብረቴን የሚወርስ ማንም የለም ብሎ ለንግድ ውሎ ማታ ደከመ ወደ አገሩ መድረስ ስላልተቻለ ባህሩን ማቋረጥም ስላቆመ አሁን የት ሊሄዳልና ሲያስብ እንግዳን ከመቀበል ክርስቲያን ሰው ቤት ገብቼ ልደራ ያ እረኛ የነበረው ባህራንን ያሳደገው ሰው ቤት ውስጥ ገባ እግሩን አጥቦ ማዳ ቀረበለት ጠራውና ባህራን ለዚህ እንግዳ አልጋን ጥፍለት የረፍትን ቦታ አሰናዳለት ይለዋል ባህራን ለእግሩ አምጣለት ባህራን የሚበላውን አሰናዳ ያለ ይጠራዋል እንዴት ያለ የሚገርም ስም ነው ባህራን ምን ማለት ነው አለው ከውሃ ከባህር የተገኘ ማለት ነው ለምንድን ነው ከውሃና ከባህር የተገኘ ያልከው ያገኘሁት ከባህርና ከውሃ ስለሆነ መቼ 20 አመት ያልፈዋል እንዴት ካለ ሳጥን እንዲህ ካለ ጽኑ ሳጥን እና በምን ከፈትከው ቁልፉንስ እግዚአብሔር አዘዞልኝ ከአሳ ሆድ ውስጥ አገኘሁት አለው እንዳልሞተና አሁን ደርሶ ንብረቱን እንደሚወርስ ሲያስብ ሌላ የሚገልበትን መንገድ ፈለገ ልጅ እንዴት ነው ስትጠራው አቤት ስትልከው ወዴት እያለ ታዛዥ ነው እኔማ እንጂ አልደርሶኝ ነው እንጂ በሀገሬ ውስጥ የረሳሁት መልእክት ነበር ሄዶ ቢያመጣልኝስ አለው በቤቴ የሚኖረው በታዛዥነት ነው ይታዘዝሃል አለው እየሰማችሁ ነው ታዛዥ የሆነ ሰው ታዛዥ መልአክ ይላክለታል ቅድም እንዳለው ታዛዚ ለሰው ታዛዥ ነው ያለውን ቅዱስ ሚካኤልን ለዚህ ሰው እንዲላክለት ምክንያት የሆነው ታዛዥ ሆኖ መኖሩ ነው እሺ አለ ታላቅ ደብዳቤ የሚጽፍበት ወረቀት አሰናዳና ጽሑፍ ጻፈ ታማኝ ነውና እንደማያየው አምኖ ደብዳቤውን ጠቅልሎ ሰጠው በደብዳቤው ላይ ይላል ይሄ ሰው ወደ አንተ በደረሰ ጊዜ ይላል በቤቱ ያለውን መጋቢ ነው አለቃውን በደረሰ ጊዜ ከማንም እንዳትመክር ወዲያው ይሄንን ሰው ፈጥነ ግደለው ከዚያም አስወግደ ቅበረው መሞቱን ግን እርግጠኛ ሁን የሚል ደብዳቤ እየሰማችሁ ይሄም ደግሞ ምልክት ይሆነ በኔና ባንተ ብሎ ይሄ ባለጠጋ ለቤቱ ጭፍራ ማይተም አትሞ ፊርማውን ፈርሞ ሰጠው ባህራን ታዛዥ ነው የራሱን የሞት ደብዳቤ ይዞ በመንገድ መሄድ ጀመረ ለዚህ ወረት እንዲሆነው ዋጋ እንዲሆነው ለእረኛው ግን 20 ዲናር መልሶ ሰጥቶት ነበር እየሰማችሁ ነው ለእናት 20 ዲናር ሰጥቶ ልጁን ወስዶ ሊገል ያሰበው አሁንም ሌላ 20 ዲናር ወስዶ ይሄንንም ሰው ሊገልለው በመንገድ ላከው ልክ ወንድሞቹ ዮሴፍን በ20 ዲናር አሳልፈው ለጲጥፋራ ቤት እንደሸጡት ማለት ነው ይሙት ብለው ከጉርጓድ ጥለው እናትረፍበት ብለው ለባርነት አሳልፈው እንደሸጡት እንዲሁ ደግሞ ዮሴፍ ሲሸጥ ከዮሴፍ ጋር እግዚአብሔር ነበር ወታ ሳይጣ ምስለ ዮሴፍ ከመይኩን ሲሳይ ለህዝቡ አባ ጊዮርጊስ ዘጋስጫ ዮሴፍ ሲሸጥ እኮ እግዚአብሔር አብሮ ተሸጦ ነበር ይላል እየሰማችሁ ባህራን የሞት ደብዳቤ ሲጻፍበት አብሮት የሞት ደብዳቤ ተጽፎበት የሞት የእዳ ደብዳቤያችንን ያስወገደ ክርስቶስ አምላካችን አብሮት እየተከራተተ ነበር ያን ጊዜ ይሄን የሞት ደብዳቤ ይዞ በመንገድ ላይ ሲሄድ ለሰው መልካም ለህዝብም ታዛዥ የሆነ ቅዱስ ሚካኤል የሰራዊት ጭፍራ መስሎ ከፈረስ ላይ ተቀምጦ በመንገድ አገኘው ባህራንም ፈራ እንዲያለው ታላቁን የንጉስ አለቃ
በመንገድ አቋርጦ መሄድ አይገባም ብሎ መንገድ ልፍ ብሎ ሲቆም ቅዱስ ሚካኤል ከፈረሱ ላይ እንደተቀመጠ ምን ይዛል ወዴት ትሄዳለህ አለው። መልእክት ተልኬ ወደ ተላኩበት ስፍራ ይሄዳል። የምን መልእክት አለ? ደብዳቤ ነው። እስኪ አምጣው። የለም በታማኝነት ተቀብዬ ወስጄ እንዳደርስ እንጂ እንዳየው እንዳሳየው የሚፈቀድ አይደለም አለው። በታማኝነቱ የራሱን የሞት ደብዳቤ ይዞ ወደዚያ ስፍራ የሚሄድ ሰው እሺ ባትገልጠው ባታሳየኝ ባትሰጠኝም ከፍ አድርጋ አሳየኝ አለው። ከፍ አድርጎ አሳየው። ቅዱስ ሚካኤል ፈረሱ ላይ እንደተቀመጠ ብሎ ወወለጠ ጦማረ ሞት አበ ሕይወት ይላል። የሞቱን ደብዳቤ ወደ ሕይወት ለወጠለት ይላል። እግዚአብሔር ስም የተመሰገነ ይሁን። ያን የሞቱን ደብዳቤ ወደ ሕይወት ተለወጠለት። ለዚህ ነው ቅድም በሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ ጌታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ የኢሳይያስን መጽሐፍ ሰጡት ይላል። ገልጦም በፊታቸው አነበበ እንዴ የሚል ነበር። ለታሰሩት መፈታትን፣ ለሞቱትም ሕይወትን፣ ለታመሙት ጤንነትን እሰብክ ዘንድ እኔ እግዚአብሔር ቀብቶኛል፣ የእግዚአብሔር መንፈስም በእኔ ላይ ነው የሚለውን አነበበ። ያም ቃል በፊታቸው ተፈጸመ። ሕፃናቱ ቅድም በምስጢር አያይዘው ሊቃውንቱ በዚቅ ያኖሩትን በወረብ መልኩ ደግሞ ሲወርቡልን ሰምታቸዋል። ያን አነበበ። እግዚአብሔር ለታሰሩት መፈታትን ይሰጣል፣ የሞት ፍርድ ለተፈረደባቸው ነፃነትን ይሰጣል። ለዚ ወረሰይኩ ሕሩየ ባሕራን፣ ባሕራንን የእኔ ምርጥ ያደረግኩት አለ እግዚአብሔር። ምን ያደረግኩት? ሕሩ ያደረገው የተመረጠ ያደረገው ለሞት የተጻፈበትን ደብዳቤ ይዞ ወደ ታዘዘው ስፍራ ሲሄድ ያም የቤቱ አለቃ ደብዳቤውን ከፍቶ አነበበው። ይህን ደብዳቤ ይዞ የመጣውን ሰው ልጄ እንዳረለት፣ ሀብት ንብረቴን አውርሰው፣ በአካባቢው ያሉ ሰዎችም ተድላ ደስታ ያድርጉ፣ ፈጽሞ ለእሱ ሊሰጥ የሚገባውን ክብር ሳትሰጡ ብመጣ እቀጣቸዋለሁ የሚል ጦማር ነበር ደብዳቤ። ያም ይህን ባነበበ ማይተቡንም ባየ ጊዜ አመነው። ባሕራን በማያውቅበት ወደ ቤት ተጠራ። የታላቁን ባለጠጋ ሚስት እንዲያገባ ከብቱን፣ ሀብቱን፣ ንብረቱን በውስጥ በአፋ ያለ ወረቱን በሙሉ እንዲወርስ ተደረገ። እንዲያውም ይላል በስርዓተ ተክሊልና በቅዱስ ቁርባን በቤተ ክርስቲያን አገባ። ካገባ በኋላ ለአርባ ቀን እንዚራና መሰንቆ ማይሌትና ስብሐተ እግዚአብሔር ከቤታቸውም አልታጣም ይላል። እየሰማችሁ ነው። ይሄንን ያህል ጊዜ ሲቆይ ያ ሰው 20 ቀን ከረመና ወደ ቤቱ መጣ። ሲመጣ ግራ ገባው። ከሩቅ ሲመለከት ድንኳን ተጥሎ እንዚራና መሰንቆ እየተሰማ ስብሐተ እግዚአብሔር ይደመጣል። ደግሞ ምን ተከሰታል? ያንን ሰው ገለው መቼም ተደስተው መሆን አለበት፣ የታላቁ ባለሀብት የታላቁ ጌታ ጠላት ተገደለ እያሉ መሆን አለበታል። ሲጠጋ ምን ሆናችሁ ነው አላቸው። እንዴ ደስ ይበልህ፣ ይኸው በቃል መሰረት እንደላከው ደብዳቤ ልጅህን ለባሕራን ዳርንለት፣ ሀብት ንብረቱን አወረስ ነው እርሱም እግዚአብሔር እንደሳሰኝቶ ይኸው 40 ቀን ማህሌት ስብሐተ እግዚአብሔር በቅጥራችን ይደረጋል አሉት። ደነገጠ። የመላኩ ቃል እንደተፈጸመ ንብረቱንም እንደወረሰበት ይግባኝ ብሎ እንደማይጠይቅ ሲያውቅ ከበቅሎ ላይ ወደቀ። ወዲያውም ደግሞ ነፍሱ አለፈ። እግዚአብሔር በከንቱ የሚያልፉትን ልቦና ይስጣቸው። የወደቁትን የተገፉትን እግዚአብሔር አምላክ የሚያክም ወነሰቶሙ ለኃያላን እምናብርቲሆሙ። እመቤታችን ቅድስት ድንግል ማርያም ስታስተምር ወትቤ ማርያም ማርያም እንዲህ አለች፣ ኃያላኑን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። እስኪ የተዋረዱትን በሉ ከፍ ከፍ አደረጋቸው። ባለጠጎችን ባዶ እጃቸውን ሰደዳቸው፣ ድሆችን ባለጠጎች አደረጋቸው። ድሃ የነበረው ምንም የሌለውን ባለጠጋ ባሕራን ከበረበት። ባለጠጋ የነበረው በሀብቱ የሚታበው ንፉግ ሰው እግዚአብሔር አምላክ እንዲህ አዋረደው። በቸርነቱና በምሕረቱ ለተገፉት የሚደርስላቸው ልዑል አምላክ እግዚአብሔር እንዲህ ያለውን ደገኛ መልአክ ልኮ ይታደጋል። ለዚህ ነው ታላቁ ሄኖክ አስቀድሞ ሚካኤል አሃዱ እምነ መላእክት ቅዱሳን፣ ሚካኤል ከቅዱሳን መላእክት መካከል አንዱ ነው። ስንቱ ነው አልኳችሁ? እንዲያውም ከቅዱሳን መላእክቱ ብቻ ሳይሆን ከሊቃነ መላእክቱ ዋናው ቅዱስ ሚካኤል ነው። እስመ በዲበ ሰናይቱ ለሰብ፣ ለሰው ባለው መልካምነት ላይ ታዛዚ ዲበ ህዝብ፣ በህዝቡም ላይ ታዛዥ ነው አለ። በምኑ ላይ ታዛዥ ነው? ዛሬ አንድነት የምንለምነው ደጅ ጠንተን በቅጥሩ የምንማጸነው የመላእክት አለቃ ቅዱስ ሚካኤል ለህዝቡ ታዛዥ ነው። ታዛዥ የሆነ መልአክ ቅዱስ ሚካኤል ለሁላችን ይታዘዝልን፣ በምንለምነው በምንማጸነው ሁሉ ይድረስልን። ሊቁ አባታችን ፈልፈለ ማህሌት ቅዱስ ያሬድ እንዲህ ይላል፣ ይሰግድ በብረኪሁ እስከ ይመጽእ ስርየተ ለኃጥአን። ቅዱስ ሚካኤልማ ታዛዥነቱና ደግነቱ በዚህ ይገለጣል።
በጉልበቱ ይወደቀ የተነሳ በአምላኩ ዙፋን ፊት ይሰግዳል እስከመቼ ለኃጢያተኞች ስርየት እስኪደረግ እስከመቼ አልኳችሁ እግዚአብሔር ካልማረን አልመለስም ብሎ በአምላክ ዙፋን ፊት ወድቆ የሚነሳ የምህረት አማላጅ መልአከ ምህረት ቅዱስ ሚካኤል ቅዱስ ሚካኤል መልአከ ምህረት ለሁላችን ይድረስልን ለህዝቡ ታዛዥ ነው እንደተባለ እንዳንድ ልብ ተናገ እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነ በፍጹም ለቅሶ በፍጹም እንባ በፍጹም ልመና ቅዱስ ሚካኤልን ድረስልን ራራልን ለምነናል ለምንልን ሳልና ከሚካኤል ሚካኤል ሆይ አንተ ለምነናል አንተ ደግሞ እኛ ለምን ሊቃውንት ለሊቱን ሲሉት የነበረው ነው እስኪ ሁላችሁ ቅዱስ ሚካኤል ሆይ በሉት አንተ ለምነናል አንተ ለምንልን እኛ ስንለምነው ይለምንልናል ለህዝቡ ታዛዥ ነው በበጎነቱ ላይ ተብሎ ተነግሯል ለህዝቡ ታዛዥና በጎ የሆነ ዛሬም የሞት ደብዳቤ ተጻፈባት ሀገር የሞት ደብዳቤ ተጻፈባት ቤተክርስቲያን የሞት ደብዳቤ ተጻፈባቸው ብዙ ምዕመናን ባህራንን የመሰሉ ከባህር የተገኙ የጥምቀት ልጆች ያሉባት ተላሰርን ያለ ነው ቤተክርስቲያን መከራና እንግልት ፈተናና ስቃይ የበዛባት ዘመን ላይ ነው ያለነው ቅዱስ ሚካኤል ይድረስልን ለህዝቡ ታዛዥ ነው እንደተባለ በልብ ንጽህና ቅዱስ ሚካኤልን ለምንልን እንበል እቺ ቤተክርስቲያን ከነ ቅዱስ ሚካኤል ጋር አንድነት ማይበረ ምዕመናን እግዚአብሔርን ያመሰገን እንድንኖርባት የሰራች ናት ቅዱስ ቀለምንቶስ የተባለ ሊቁ መምራችን እንዲላል ቤተክርስቲያን እቲ እንተ መላእክት ወማይበረ ቅዱሳን ህቡረ ይሴብሑ እግዚአብሔርሃ ቤተክርስቲያን እቺ ናት እቺው መላእክትና የሰው ልጆች አንድነት እግዚአብሔርን ያመሰገኑ የሚኖርባት ይላል ቅዱስ ሚካኤል መጠለያው ናት እቺ ቤተክርስቲያን ኢየሱስን የሱ መጠሪያ ያለባት በመልአኩ ታቦት እግዚአብሔርን በበአመት በየአመት አመቱ እንዲወጣ እንደጀ ምንጠናባት ለቅዱሳኑ የደረሰ ለከበሩት የደረሰላቸው ባይራንን ከዚያ አንስቶ በቅስና ቤተክርስቲያን እንዲያገለግል አክብሮ በክብር ካረፈ በኋላ የዘላለም መንግስት እንዲወርስ ምክንያት የሆነው የሁላችንን ፍጻሜ ያሳምሮ ለእግዚአብሔር ክብር ያብቃን አንድነትን ለተሰበሰብን በሰማይ መንግስት በማታልፈው ርስት ይሰብስበን ለአባቶቻችን ያለን ክብር ለኦርቶዶክሳዊቷ ተዋህዶ ሃይማኖታችን ያለን ፍቅር በእምነት ያለን ጽናት በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን እመይስዕትኩ አንትሙ እለ በመንፈስ አርቱን እኔ አላገባብ የጨመርኩትን ስቼ የሚያጎደልኩትን ክቡር አባታችን መልአከ ገነት ክቡራን ሊቃውንት መምህራን በዚህ ስፍራ ያላችሁ መንፈሳውያን እግዚአብሔር ቤተሰቦች አርሙኝ ሚካኤል አሐዱ እምነ መላእክት ቅዱሳን እስመ በዲ በሰናይቱ ለሰብ ታዛዚ ዲበ ህዝብ ሚካኤል ከከበሩ ቅዱሳን መላእክት አንዱ ነው ለሰው መልካም ለህዝቡም ታዛዥ ነው ይቆየን ወስብሐት ለእግዚአብሔር ላስተማሩን ለመምህር ዶክተር ዲያቆን ቴዎድሮስ ቃለ ሕይወት ያሰማልን ቃለ ሕይወት ያሰማልን ያገል